ሰላም ሰላም ጉድናይ ተከብራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን። በዛሬው ቪዲዮ የምናየው በኦንላይን ዴት ብር ማግኘት እንዴት እንደምንችል ነው ማለት ነው። ይሄም በባንክ ትራንስፈር የሚደረግ የኦንላይን ስራ ነው ማለት ነው። ብራችን እንሰራለን ከዛም በኋላ ኢትዮጵያ ሆነ ብሩን በባንክ እንዴት መቀበል እንደምንችል ሙሉ ስቴፑን አሳያችኋለሁ ማለት ነው። ይሄ በጣም የሚሰራና ሪል የሆነ የኦንላይን ስራ ነው። ብዙ ሪሰርች አድርጌ ያገኘሁት የኦንላይን ስራ ነው ማለት ነው። አይ ሆፕ እንደምትወዱት ተስፋ አደርጋለሁ ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ የቻናሉ ስም ባሳብ ቲዩብ ነው፣ የኔ ስም ደግሞ ባስሌ ነው። በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቱብ ሰብስክራይብ እና ዋች ታይማችሁን የምታሳድጉበት እንዲሁም ደግሞ የአኒሜሽን ፊልም አሰራሮችን ሁሉ በቻናሌ ላይ እየለቀቁ ነው ማለት ነው። ይህ ሁሉ ገብታችሁ ለማየት ከፈለጋችሁ ፊት ለፊት ፕሌሊስት አለ። ፕሌሊስት የሚለውን አንዴ ትነኩታላችሁ፣ ወይም ደግሞ ይህም ቪዲዮ ከምታዩት ስር በሞባይል የምትጠቀሙ ካላችሁ ቀስቷን በመንካት በኮምፒውተር የምትጠቀሙ ደግሞ ሾሞር የሚለውን አንዴ ነክታችሁ ፕሌሊስት አለ። እዛ ፕሌሊስት ውስጥ ገብታችሁ የፈለጋችሁትን አይነት ማየት ትችላላችሁ ማለት ነው። በዛውም ሰብስክራይብ በማድረግ የቻናሉ ደንበኛ መሆን ትችላላችሁ። የደውሏን ምልክት ነካችሁ ደግሞ ኦል ብታረጉ በቻናሌ ላይ የመለቃቸውን ቪዲዮዎች ቶሎ ቶሎ እናንተ ጋር ይደርሳሉ። ምክንያቱም በአንድ ቀንና በሁለት ቀን ልዩነት ቪዲዮ ስለምሰራ እናንተ ጋር ቶሎ ቶሎ ይደርሳሉ ማለት ነው። እሺ ተመልካቾቼ እንግዲህ እንደምታዩት ይህ የኦንላይን ስራ ምንድን ነው ማድረግ ነው? ካፕቻዎችን በመጻፍ ነው ማለት ነው። ይህም ልክ አንድ ነገር አካውንቶች ስትከፍቱ ከስር እነዚህ ምስሎችን ጻፏቸው እንደሚሏችሁ እነዛ ካፕቻዎች ይባላሉ። እነዛን ካፕቻዎችን ታይፕ በማድረግ ላይክ ኪቦርድ ወይ ኮምፒውተር ካላችሁ በኪቦርዳችሁ ፋስት እንደውም በዛው ልምድምት የምታገኙበት የኦንላይን ስራ ነው ማለት ነው። ካፕቻዎችን በመጻፍ ብር የምታገኙበት ነው። ይህ በጣም የሚሰራ የኦንላይን ስራ ነው ማለት ነው። ይህም ኮንስታንት የሆነ ነው። ልክ ብሩን እንዳገኛችሁት ኦንላይን ብሩ እንደሰራችሁት ማለት ነው። ቀጥታ ወደ ባንካችሁ ወዲያውኑ ትራንስፈር ማድረግ የምትችሉበት ወይ ነው የማሳያችሁ ማለት ነው። በጣም የሚሰራና ትክክለኛ የኦንላይን ስራ ነው። እስከ መጨረሻው ይህን ቪዲዮ ብትከታተሉት ውጤታማ ትሆናላችሁ ማለት ነው። ምንድን ነው የምናደርገው? አሁን ለምሳሌ ይሄ ቱ ካፕቻ ይባላል ማለት ነው። ይህ የኦንላይን የዚህን ሊንክ አድራሻ ከፈለጋችሁ በቴሌግራም አካውንቴ ልታገኙ ትችላላችሁ ማለት ነው። ይህንን የቴሌግራም አካውንቴን ምን ላይ አስቀምጥላችኋለሁ፣ ይህን ቪዲዮ ከምታዩት ስር ሊንኩን አስቀምጥላችኋለሁ። እንደገና በባንክ የምታገኙበትንም መንገድ መጨረሻ ላይ አሳያችኋለሁ። ምክንያቱም ይሄ ቱ ካፕቻ የሚባለው ቀጥታ ወደ ባንካችን ብሩን ትራንስፈር አያደርገውም ማለት ነው። ቀጥታ ይሄ እንደ ዋሌት ነው ማለት ነው። እዚህ ላይ ብሩን እናስገባል። ነገር ግን ብሩን መጨረሻ ላይ አሳያቸዋለሁ። እንግዲህ ወደ ባንክ የምናስገባበትን ፕሮሰሱን አሳያቸዋለሁ ማለት ነው። በጣም የምትወዱት ነው። ምክንያቱም ከሰሯቸው የኦንላይን ከዚህ ቀደም የሰሯቸው በጣም የሚበልጥ ነው ይሄ። ምክንያቱም ብሩ በጣም ብዙ ላይሆን ይችላል፣ ነገር ግን የሚሰራና ትክክለኛ ስለሆነ ሪሰርች አድርጌ ያገኘሁት ነው ማለት ነው። ፕሊስ ሁላችሁም ይህን ቪዲዮ ሰብስክራይብ፣ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ ማለት ነው። በጣም የወደድኩት የኦንላይን ስራ ስለሆነ ማለት ነው። ሶ ምን እናደርጋለን? ይህ ቱ ካፕቻ ይባላል ማለት ነው። ከዛም በኋላ ቀጥታ እዚህ ጋር ሳይን አፕ የሚላለ ማለት ነው፣ ወይም ደግሞ ሶሪ ሬጅስተር የሚላለ። ሬጅስተር ከማድረጋችን በፊት ግን ይህንን ስለዚህ ኦንላይን ስራ እንዲገለጽ አላርግላችሁ ማለት ነው። ስታርቲንግ ፍሮም 0.5 ዩኤስዲ ፎር 1000 ሶልቪንግ ሪካፕቻ ይላል ማለት ነው። ይህም እንግዲህ እንደሚለው እዚህ ጋር 0.5 ዶላሮችን በ1000 ካፕቻዎችን ስለጻፋችሁ 0.5 ዶላር ታገኛላችሁ ነው የሚለው። ነገር ግን እንዳዩት ከሆነ ከአንድ ዶላር እስከ 2 ዶላር ድረስም ታገኛላችሁ ማለት ነው። ይህንን 1000 ካፕቻዎችን በመጻፍ ብቻ እስከ 2 ዶላር ድረስ ማስቀመጥ ችላላችሁ፣ በዚህ ቱ ካፕቻ በሚባለው ዋሌታችሁ አስቀምጣችሁ። ከዛም በኋላ በቢትኮይንም በባንክም እንዴት አድርጋችሁ ማስተላለፍ እንዴት እንደምችሉ አሳያችኋለሁ። ሶ ምን እናደርጋለን? እዚህ ጋር ሬጅስተር የሚላለ ሬጅስትሬሽን የሚለውን አንዴ ክሊክ እናደርገዋለን። እሺ ተመልካቾች እንግዲህ እንደምታዩት ቱ ካፕቻ የሚባለው እንደዚህ ቀርቶልናል ማለት ነው። እዚህ ጋር ኢንተር ኢሜል ይናል ማለት ነው። ኢሜላችንን አንዴ እዚህ ጋር እናስገባለን። እዚህ ጋር ክሬት ፓስወርድ ይላል ማለት ነው። እዚህ ጋር የምናስገባው ፓስወርዱ መጠንቀቅ አለብን ማለት ነው። እነዚህ የአት ምልክቶች፣ የመንሰላል ምልክቶች፣ ቁጥሮችን እና ካፒታል ሌተሮች እና ስሞል ሌተሮችን በመጠቀም ነው ፓስወርድ የምናስገባው ማለት ነው። ሶ እኔ አሁን ይህን ፓስወርድ አስገባለሁ። እዚህ ጋር እንደምታዩት ቀይ መስመር አለ ማለት ነው። ይህ ቀይ መስመር ማለት ደካማ ነው። በጣም ሰዎች በቀላሉ የአንተን ፓስወርድ ሊወስዱብህ ይችላሉ። የተለያዩ ሰዎች ሀክ ሊያደርጉ እንደሚችል ነው እዚጋ እንግዲህ የሚያሳየው። ብዙ ጊዜ ቀይ ነገር ሲያሳይ እንደዛ ነው አካውንት ስከፍቱ ማለት ነው። ሶ አሁን ምን አደርጋለሁ? የአት ምልክቶችን መንሰላሎችን እንግዲህ ይጠቀማለሁ ማለት ነው። ከዛ ነው ቅድም እንዳልኳችሁ ትጽፋላችሁ። ከላይ የጻፋችሁትን አሁንም ትደግሙታላችሁ ማለት ነው። ከዛን ይህንን እንደዚህ ካደረጋችሁ በኋላ ምን ይላችኋል እዚህ ጋር? ሲምፕል ካፕቻ እና ሪካፕቻ የሚላለ። ሲምፕል ካፕቻ ማለት እነዚህ ቴክስቶችን እዚህ ጋር ትጽፉታላችሁ። ሪካፕቻ ደግሞ ይህንን ክሊክ በምታደርጉት ጊዜ ይህንን ያመጣላችኋል። አምናት የረቦት በምትሉ ብታደርጉት አሪፍ ነው። ሲምፕል ከሚለው ሪካፕቻ ብታደርጉት ቶሎ ሳይንፕ የምታደርጉት አላችሁ። አንዳንድ ጊዜ ይሄኛው አዛ ነው ማለት ነው ለመክፈት። ሪካፕቻ የሚለውን አንድ ከነካችሁት በኋላ አምናት የረቦት ትሉታላችሁ። ከዛ እዚህ ጋር ባሶችን ክሊክ አድርግ ይለኛል ማለት ነው። ክሊክ ክሊክ እናደርጋለን ባሶችን።
ከዛ እዚህ ጋር ሬጅስትሬሽን አለ ሬጅስተር የሚለው አንዴ ክሊክ እናደርጋለን ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር አምጥቶልኛል ማለት ነው። አንዴ ከፍቻለሁ ገና ቬሪፋይ አልሆነም ማለት ነው። ይሄንን ቬሪፋይ ስናደርግ ነው ሙሉ ለሙሉ ሊሰራ የሚችለው ማለት ነው። እዚህ ጋር ኤ ካስተመር እና ወርከር የሚላል ማለት ነው። እናንተ ካስተመር የሚለው ላይ ሳይሆን የምታደርጉት ወርከር ላይ የሚለው ነው የምታደርጉት ማለት ነው። እዚህ ጋር አይ ዋንት ቱ አርን ማኒ ኢንተርኢንቴክስ ፍሮም ኢሜጅስ ይላል ማለት ነው። ከኢሜጆች ብቻ ብር ማግኘት ይቻላል በሚለው አም ወርከር ከሚለው ኔክስት የምትለው አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት ይህ አካውንቱ ተከፍቷል ማለት ነው። በቀላሉ ብር ማግኘት የምትችሉበት መንገድ ሌላኛው ደግሞ ምንድነው ማለት ነው፣ እንደ ቦነስ ማሳያችሁ አፍሊት ፕሮግራም ይላል ማለት ነው። ይህም ይህንን ሊንክ አለ ማለት ነው። ሊንክ ሁሉ ይሰጣችኋል። የተለያዩ ሊንኮች አሉ። እነዚህ ሊንኮች ኮፒ ታደርጉታላችሁ ልክ አካውንት ስከፍቱ ማለት ነው። ይህን ሪፈራል ሊንክ አለ። ይህንን ታመጡትና ምን ላይ ታደርጉታላችሁ? ለጓደኞቻችሁ ይህንን ትልኩላችኋላችሁ። ከዛ እነሱ ክሊክ አድርገው ሳይን አፕ አድርገው መጠቀም ሲጀምሩ እናንተ ጋር ሪፈራል ኢንቫይትድ በሚለው ዶላር ይቆጥርላችኋል እዚህ ጋር ማለት ነው። ብር መቁጠር ይጀምራል። ያው የሰራችሁትን ቱዴ የሰሬ ፎር ኖቬምበር ምናምን እያለ ወራቶቹን ራሱ የሰራችሁበትን ያመጣላችኋል እዚህ ጋር ማለት ነው። ፔመንት ስትሪም አለ። አሁን ለምሳሌ ብሩን አሁን ለምሳሌ 1000 ካፕቻዎችን ከፈጸማችሁ በኋላ ፔመንት ስትሪ ላይ ገብታችሁ ማየት ትችላላችሁ። ፔአውት ስትሪም አለ። የተለያዩ ፈንድ ማድረግ ትችላላችሁ። አሁን ለምሳሌ በዚህ የሰራችሁት ስንት ነው ማለት ነው። ለምሳሌ $20 ብትሰሩ ከዚህ አካውንታችሁ ወደ ሌላ ከቱ ካፕቻ ወደሚባለው አካውንት ማለት ነው ለሌላ ሰው ብር ትራንስፈር ልክ እንደ ባንክ ትራንስፈር እንደሚደረገው ብር ትራንስፈር ማድረግ ትችላላችሁ። አሁን ለምሳሌ እንዴት መስራት እንደምችል ነው ማሳያችሁ። መጨረሻ ላይ ፔአውቱን ብሩ እንዴት ማውጣት እንደምችሉ ማሳያችኋለሁ ማለት ነው። ለመስራት እዚህ ጋር ስታርት ወርክ የሚላለ ስታርት ወርክ የሚለውን አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ስታርት ወርክ የሚለውን አንዴ ክሊክ አድርጌዋለሁ ማለት ነው። እዚህ ጋር ስታርት ይለኛል ማለት ነው። ስታርት ኦቨር ማለት ሰርታችሁ መጨረሻ ላይ እንደገና ደግሞ እራሱ የሰራችሁትን ደግማችሁ ለመስራት ከፈለጋችሁ ስታርት ኦቨር ይላል። ለምሳሌ ጌም ተጫውታችሁ ልክ ስትሸነፉ ጌም ኦቨር እንደሚለው ስታርት አድርጋችሁ ካፕቻዎችን ሰርታችሁ መጨረሻ ላይ ስታርት ኦቨር ስትሉት ከእንደገና መስራት ትጀምራላችሁ ማለት ነው። እዚህ ጋር እንደምታዩት ኮምፕሌትድ ይላል 0-45 ይላል ማለት ነው። ከ45 ካፕቻዎች አሉ። 45 ካፕቻዎችን ማጠናቀቅ አለባችሁ። አንድ ጊዜ 45ቱን ስታጠናቀቁ ባላንሳችሁም ይጨምራል ማለት ነው። እንዲህ እያደረጋችሁ 1000 ካፕቻ ከጨረሳችሁ በኋላ $1 እስከ $2 ማግኘት ትችላላችሁ። ከ0.5 ነው ቤዚካሊ የሚናገረው ማለት ነው። ነገር ግን እስከ $2 ማግኘት ትችላላችሁ። ያገኛችሁትን ደግሞ ቀጥታ እንዴት አድርጋችሁ ወደ ባንክ እንደምታደርጉ መጨረሻ ላይ ያሳያችኋለሁ ማለት ነው። ፕሊስ ቪዲዮን ካንሳዘውባችሁ በጣም ሶሪ። ከዛም በኋላ የምታደርጋላችሁ እዚህ ጋር ስታርት የሚላለ ማለት ነው። ስታርት የምትለዋን አንዴ ክሊክ እናደርጋለን። ያው እዚህ ጋር እንደምታዩት ይህንን ቁጥር እዚህ ጋር አስገባ ነው። እንግዲህ ካፕቻ ለማታውቁ ሰዎች ነው ይህንን ቁጥር ነው የምናስገባው ማለት ነው። ሶ እናደርጋለን እዚህ ጋር እንደምታዩት 28 17 37 ይላል ማለት ነው። ከዛም በኋላ ይህን ከጻፍን በኋላ እዚህ ጋር ሴንድ እንለዋለን ማለት ነው። እንደ ሌሎቹ አሁን ለምሳሌ ታይፕ ሜጋ ታይፐር የሚባለው በጣም ሊያስቸኩላችሁ ይችላል። ይሄ ግን በደቂቃ ውስጥ 6 ካፕቻዎችን ማስገባት ትችላላችሁ ማለት ነው። ያን ያህል አያሯሩጣችሁን ቀስ ብላችሁ ማስገባት ትችላላችሁ። 29 እንግዲህ እንደምታዩት 29 27 48 05 ማለት ነው። 05 አልኩኝ አሁን ማስገባው ማለት ነው። እንዲህ እያላችሁ ምን ታደርጋላችሁ ማለት ነው። እናንተ ካፕቻዎችን ታስገባላችሁ። እዚህ ጋር እንደምታዩት 2ን ያስገባሁት 45 እንዲያረጋችሁ እዚህ ጋር የምታዩትን ነገር እዚህ ጋር በማስገባት ሴንድ ትላላችሁ። በተደጋጋሚ ግን ስህተት የምትፈጥሩ ከሆነ እዚህ ጋር የሚሰጣችሁን እየተሳሳታችሁ የምትሳሳቱ ከሆነ ምን ያደርግባቸዋል ማለት ነው? አካውንቱን ጨራሹን ይዘጋባቸዋል የምትሳሳቱ ከሆነ ማለት ነው። ለምሳሌ ላሳያችሁ የምትሳሳት ከሆነ እንዴት እንደሚያደርገው ማለት ነው። አሁን እዚህ ጋር 94 ምናምን የሚለውን እኔ ዝም ብዬ እንደዚህ አድርጌ ጻፍኩኝ ማለት ነው። ከዛን ሴንድ ኢንተር እለዋለሁ። ከዚህ ጋር እንደምታዩት ኢንኮሬክት እያለኝ ነው ማለት ነው። አሁን ደግሜ ኢንተር እለዋለሁ። ጀስት ማስጠንቀቂያው ላሳያችሁ ፈልጌ ነው። አሁንም ሴንድ ኢንተር፣ ከዛን አሁን ቀይረዋለሁ። ከዛን ሴንድ ኢንተር እዚህ ጋር እንደምታዩት ኢፍ ዩ ዊል ሜክ ቱ ማኒ ሚስቴክስ ዩር አካውንት ሃዝ ቢን ሰስፔንደድ ይላል ማለት ነው። ይህ ማለት ሰስፔንደድ ይሆንብናል ማለት ነው፣ ሊዘጋም ይችላል ማለት ነው። ሰው እናንተ ምን ማድረግ አለባችሁ? በትክክል እዚህ ጋር የምታዩትን ነገሮች እዚህ ጋር መጻፍ አለባችሁ ማለት ነው። ይህ እንግዲህ እንደ ማስጠንቀቂያ ዋርኒንግ ሊሆናችሁ ይችላል ማለት ነው። ያያችሁትን ነገር በስትክክል እዚህ ጋር ጽፋችሁ ኢንተር ማለት አለባችሁ። ከዛ ምን እናደርጋለን ማለት ነው፣ ቀጥታ እዚህ ጋር ፔአውት የሚላል ማለት ነው። እዚህ ጋር ፔአውት የሚላል አንዴ ክሊክ እናደርጋለን ማለት ነው። እዚህ ላይ ምንድን ነው ማለት ነው፣ በፊት
ቀጥታ በባንክ ትራንስፈር ያደርጉ ነበር። ነገር ግን አሁን አቆማል። ኢቭን በፔፓል በዌስተር ዩኒየን እና በባንክ አካውንት ይልካሉ። ይሄ ማለት ዌስተር ዩኒየን እና ያው ባንክ እኛ ላይ ሊሰራ ይችላል ማለት በዌስተር ዩኒየን ዩቲዩበሮች እንኳን ባንካቸው በዩቲዩብ የሰሩትን በዌስተር ዩኒየን እና ስቲል እስካሁን ድረስ የሚያደርጉት ማለት ነው። በባንክም እንደዛው መቀበል ትችላላችሁ። ነገር ግን ይሄ ነገር ማለት ነው አሁን ታግዷል ማለት ነው። ያው እዚጋ እንደምታዩት ፔፓል ቱ ፔፓል ዌስተር ዩኒየን ባንክ አካውንት አር ናት አቬለብል ኤንድ ዊል ኔቨር ቢ አቬለብል ይላል። አይሰራም፣ ድጋሚም ደግሞ እንደገና ሊሰራም አይችልም ማለት ነው። ሶ እናንተም እንደምታደርጉ ወደ ታች ዝቅ ትላላችሁ። ከዛ እዚጋ ዋሌት በሚለው ስር እዚጋ ዌብ መኒ፣ ፐርፌክት መኒ፣ ቢትኮይን ምናምን አለ። በዛው የሰራችሁትን ብር ቀጥታ ወደ ቢትኮይን ማዘዋወር ትችላላችሁ ማለት ነው። አሁን ለምሳሌ ቢትኮይንን ከፈለኩኝ ቢትኮይን የምትለው ከጎን ክሊክ አረጋታለሁ። ከዛም በኋላ ከቢትኮይናችሁ ላይ አንዴ ወደ ታች ዝቅ ልበል። የቢትኮይንን አንዴ ክሊክ አረጋችሁ በኋላ ከስር እዚህ ጋር ዩር ቢትኮይን ፐርስ ኤግዛምፕል ይንና ከቢትኮይናችሁ ላይ ቁጥር አለም እንደ አይዲ አለ። ያንን አይዲ እዚህ ጋር አስገብታችሁ ሴቭ ዋሌት ስትሉት ቀጥታ የምታገኙት ብር ቀጥታ ወዴት ይገባል ማለት ነው። በዚህ ዌብሳይት ያገኛችሁ ወደ ቢትኮይናችሁ ይገባል። ነገር ግን አሁን በባንክ እንዴት ማዘዋወር እንደምችሉ ነው ማሳያችሁ። ምክንያቱም ቅድም እንዳያችሁት ባንክ እዚህ ጋር አይሰራም እያለ ነው። ነገር ግን እንዴት ማሰራት እንደምችል ነው ማሳያችሁ። እንዴት ነው ማሰራት የሚቻለው ካላችሁ ፐርፌክት መኒ የሚባል ነገር አለ ማለት ነው። ብዙዎቻችሁ ሜቢ ላታውቁት ትችላላችሁ። በፐርፌክት መኒ ብዙ ሰዎች ኢትዮጵያ ላይ እየተጠቀሙት አይደለም ማለት ነው። ነገር ግን ፐርፌክት መኒ በጣም የሚሰራ ዌብሳይት ነው ኢትዮጵያ ላይ ማለት ነው። ምንድን ነው በኦንላይን የምናገኛቸውን ብሮች እንደ አማራጭ በፔፓል በምን በቢትኮይን እንደዚህ ቅድም እንዳያችሁ እዚህ ጋር በቢትኮይን አስገቡ እንደሚለው እናንተ ደግሞ በፐርፌክት መኒ ብሩ መቀበል ትችላላችሁ ማለት ነው። ምክንያቱም በፐርፌክት መኒ ማለት ነው በዋይር ትራንስፈር በባንክ ሊልክልን ይችላል ማለት ነው። ቀጥታ አሁን ከዚህ የምናገኘው ከቱ ካፕቻ የምናገኘውን ወደ ፐርፌክት መኒ እናደርጋለን። ከዛ ከፐርፌክት መኒ ደግሞ ቀጥታ ወደ ባንካችን በዋይር ትራንስፈር መልኩ ልናደርግ ይችላል። ምክንያቱም ለምሳሌ ያክል ዋይር ትራንስፈር እንዴት ሊሰራ ይችላል ካላችሁ ዋይር ትራንስፈር ማለት ቀጥታ በባንካችሁ የምትልኩበት አንደኛው አማራጭ ነው ማለት ነው። ከኦንላይን የምትሰሩባቸው ለምሳሌ ዩቱበር የሆናችሁ አዲሱ የዩቱብ ህግ ማለት ነው የድሮቹ እስካሁን ድረስ በዌስተር ዩኒየን መቀበል ይችላሉ። ነገር ግን አሁን ላይ ሞኔታይዝ የሆነለን ሰዎች በምንድን ነው የምንቀበለው ማለት ነው? በዌስተር ዩኒየን። በጣም ደስ የሚል ነው። ቀጥታ ወደ ባንካችን ነው የሚገባው ብሩ ማለት ነው። መታወቂያ ምናምን ሳንይዝ ቀጥታ ከውጭ ተልኮልናል ምናምን በኦንላይን ብር ሰርተን ምናምን ብለን ለባንኮች መናገር አይጠበቅብንም። ቀጥታ ባንካች ውስጥ የሚገባ ብር ስለሆነ ፐርፌክት መኒ የሚለው እንደ አማራጭ ተጠቀሙት። በፔፓል ራሱ ፔፓል አልሰራ ላላችሁ ሰዎች ራሱ በፐርፌክት መኒ ብትጠቀሙት በጣም አማራጭ ነው ማለት ነው። ሶ ምን እናደርጋለን አሁን ይህንን ፐርፌክት መኒ የሚለውን ክሊክ አድርጌ ወደ ታች ዝቅ አንዲልብን ዝቅ ብዬ እዚህ ጋር ፐርፌክት መኒ የሚለውን አይዲ አስገባለኝ። ምንም አይዲ የለኝም ማለት ነው። እዚህ ጋር እንደምታዩት አይዲ ማስገባት አልችልም፣ ምክንያቱም አይዲ የለኝም። ነገር ግን አሁን ብር የምናገኝበትን ወይ ነው ማሳያችሁ። ቀጥታ ፐርፌክት መኒ የሚባለው ዌብሳይት አለ። የዚህ ዌብሳይት ሊንክ አሁንም የታስቀምጥላችኋለሁ ማለት ነው። እዚህ ባሳፕ ቲዩብ የሚባለው ማለት ነው ቻናሌ ላይ አስገባላችኋለሁ። ከዚህ ሊንኩን ገብታችሁ ማየት ትችላላችሁ ማለት ነው። ሶ ምን እናደርጋለን እዚህ ጋር ፐርፌክት መኒ የሚለው ላይ ከገባን በኋላ እዚህ ጋር ሳይን አፕ እንለዋለን ማለት ነው። ሳይን አፕ እንለዋለን። ከፈለጋችሁ ገብታችሁ ማየት ትችላላችሁ ስለ ፐርፌክት መኒ ማለት ነው። የፐርፌክት መኒ የሚለው አንዴ ክሊክ ላድርገው። እዚህ ጋር እንደምታዩ ፐርፌክት መኒ ላይ በጣም ብዙ አማራጮች ናቸው ያሉት ማለት ነው። ብር ሲከፍላችሁ በጣም ደስ የሚል የብር ማስተላለፊያ መንገድ በጣም ደስ የሚል ነው ማለት ነው። ሶ ምን እናደርጋለን እዚህ ጋር ሃው ቱ ዲፖዚት ሃው ቱ ዊዝድሮው የሚላለ ዊዝድሮው የሚለውን እስቲ ሃው ቱ ዊዝድሮው እንዴት ነው ብር ማስተላለፍ የሚቻለው የሚለውን አንድ ላይ እናያለን ማለት ነው። እዚህ ጋር እንደምታዩት ማለት ነው ባንክ ዋየር ይላል። አይታችሁታል? ባንክ ዋየር። ዩቱበር የሆናችሁ ይሄ ሊገባችሁ ይችላል ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም በዋየር ትራንስፈር ቀጥታ ብሩን በባንካችን መቀበል እንችላለን ማለት ነው። በተለያየ አማራጭ አለ። ለምሳሌ እዚህ ጋር እንደምታዩት ማስተር ካርድ አለ ማለት ነው። በማስተር በቢትኮይን መቀበል ትችላላችሁ። በቢትኮይን ራሱ ቢትኮይን ላይ የምትሰሩ ሰዎች ካላችሁ ብሩን በቢትኮይን መቀበል የምትችሉበት አማራጭ ነው። ይህ ማለት ቀጥታ እዚህ ፐርፌክት መኒ ላይ ብር ኦንላይን ትሰራላችሁ እያልኳችሁ ሳይሆን በተለያዩ የኦንላይን አማራጭ የምትቀበሏቸውን ቀጥታ በፐርፌክት መኒ ልትቀበሉ ትችላላችሁ ማለት ነው። ሶ ምን እናደርጋለን እዚህ ጋር ሳይን አፕ የሚላለ ሳይን አፕ የሚለውን አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ ሳይን አፕ የሚለውን አንድ ክሊክ ካደረግን በኋላ እዚህ ጋር አካውንት ኔም ይላል ማለት ነው። ትክክለኛ የአካውንት ኔማችሁን አስገቡ ይላል። እኔ ትክክለኛው የአካውንት ኔሜን አስገባለሁ ማለት ነው። ባስሌን ኤልያስ ኦር ደግሞ ጀስት ለእናንተ ኤግዛምፕል ለማሳየት ስለሆነ በቻናል ስም አስገባለሁ። ባሳፕ ዋን ለዋለሁኝ። ከዛም በኋላ እዚህ ጋር ደግሞ ፉል ኔም ይለኛል ማለት ነው። የአባት የስማችሁን የአባታችሁንና የአያታችሁን ስም ይላል ማለት ነው። ሶ ባስ አፕ ቲዩ
1 አልኩት እንግዲህ ማለት ነው እዚህ ጋር እንደምታዩ WhatsApp tube 1 አልኩት ከዛን እዚህ ጋር አድሬስ ሚላለ ማለት ነው አድሬሱን ታስገባላችሁ ማለት ነው እኔ አዲስ አበባ አልኩት ያው ከዚህ በፊት ስለከፈትኩ ነው እዚህ ጋር ማንዳ ማርች ነው የመጣልኝ ማለት ነው እዚህ ጋር choose count choose the country ለማለት ነው እሷን ክሊክ ስናደርግ ኢትዮጵያ እናገኛለን ከኪቦርዳችን ላይ ኢቲ ብለን ስንጽፍ እዚህ ጋር ኢትዮጵያን በቀጥታ ልናገኛት እንችላለን ማለት ነው ኢትዮጵያ የሚለውን አንድ ክሊክ እናደርጋለን ሶሪ ከዛ እዚህ ጋር ፖስታል ኮድ ይላል ማለት ነው ፖስታል ኮድም እናስገባለን ማለት ነው እሺ ከዛ ስልክ ቁጥራችሁን ይላል ማለት ነው ስልክ ቁጥራችሁንም ማስገባት ትችላላችሁ ማለት ነው እሺ ካስገባችሁ በኋላ እዚህ ጋር አካውንት ታይፕ ይላል ማለት ነው አካውንት ታይፕ የሚለው ምን እናረጋለን ፐርሰናል እና ቢዝነስ ይላል ያው ፐርሰናል ይታረጉታላችሁ ፓስወርድ ፍጠሩለት ይላል ማለት ነው ያው ሁሉ ጊዜ እንደምናገራችሁ ፓስወርድ ስትፈጥሩ ጠንካራ የሆነ ፓስወርድ ብታስገቡ ጥሩ ነው የአት ምልክቶችን ካፒታል ሌተሮችን እና ቁጥሮችን ካራክተሮችን እየተጠቀማችሁ ብታረጉ ጥሩ ነው ያው እኔ ተጠቀምኩ ማለት ነው ከላይ ጻፍኩትን ደግሜውን ማጽፈዋለሁ ከስር ከዛም በኋላ እሺ ተመልካቾች እንግዲህ እንደምትያት ለሴኩሪቲ ለደህንነት ያህል እዚህ ጋር የምታዩትን ቁጥር እዚህ ጋር አስገቡ ይላል ማለት ነው እዚህ ጋር ያየሁትን እዚህ ጋር አስገባለሁ 52 30 6 7 ሚሊዮን ከጻፍኩን በኋላ ወደ ታይ ዝቅነላለን ከዛን እዚህ ጋር አግሪ ይላል አግሪ ሚሊዮን አንድ ክሊክ አርገን ሬጅስተር እንለዋለን ማለት ነው ሶሪ ባይ ዘ ዌይ እዚህ ጋር ተሳስተሃል ይያለኝ ነው ማለት ነው በጣም ከይቅርታ ጋር እዚህ ጋር ኢሜልን አስገባ ይያለኝ ኢሜልን አራስቼ ነው ማለት ነው ኢሜልን ያው አስገባው ማለት ነው ከዛ ደግሜ አሁን ፓስወርዱን አስገባለሁ ከዛ እንደዚህ ካስገባችሁ በኋላ አግሪ ሬጅስተር እንላለን ማለት ነው እሺ እንግዲህ እንደምታዩት ማለት ነው ሬጅስትሬሽን ፕሮግረስ ይለኛል ማለት ነው ቼክ ዩር ኢሜል ይያለኝ ነው ማለት ነው አሁን ቀጥታ ወደ ኢሜል ይሄዳለሁ ከዛም በኋላ እዚህ ጋር ሪፍሬሽ እናረጋለን ከዛ እዚህ ጋር እንደምታዩት ማለት ነው ዌልካም ቱ ፐርፌክት ማኒ ፔመንት ሲስተም ይላል ማለት ነው እሱን አንድ ክሊክ እናረጋለን ከዛን ገብታችሁ ወደ ታች ያለውን ነገር ማንበብ ትችላላችሁ ማለት ነው ነገር ግን እኔ እዚህ ጋር ፔመንት አይዲ ሚለውን እዚህ ጋር ዩር ፐርሰናል ሜምበር አይዲ ሚለውን ይሄ እዚህ ጋር ቁጥር አለ ማለት ነው ያንን ቁጥር ኮፒ ታረጉታላችሁ አይ ቲንክ 8 ዲጂት ነው ማለት ነው እዚህ ጋር ስንት ዲጂት እንደሆነ አንዳንድ ጊዜ 8ም 7ም ሊሆን ይችላል ማለት ነው እሱ ምን ታረጉታላችሁ ማለት ነው ኮፒ ታረጉታላችሁ ከዛም በኋላ የት ሄዳላችሁ ማለት ነው ከዛም በኋላ የት ሄዳላችሁ እዚህ ወደ ፐርፌክት ማኒ ሄዳላችሁ ማለት ነው ከዛም በኋላ እዚህ ጋር ሎጊን ሚላለ ሎጊን ሚለውን አንድ ክሊክ እናረጋለን ሎጊን ስትሉ ማወቅ ያለባችሁ በጣም ትልቁ ነገር ምንድነው ማለት ነው ኢሜላችሁን አይደለም እዚህ ጋር ምታስገቡት ኢሜልና ፓስወርዳችሁን አስገብታችሁ እዚህ ጋር አውዞራይዝ ብታረጉት ማለት ነው ላይከፍትላችሁ ይችላል ምክንያቱም እዚህ ጋር ማስገባት ያለባችሁ እዚህ ጋር ሜምበር አይዲ ነው እንደምታዩት እዚህ ጋር ሜምበር አይዲ ስለሆነ እዛ ከኢሜል ላይ ኮፒ ያደረጋችሁትን እዚህ ጋር ምታረጋላችሁ ፔስት አረጋላችሁ ማለት ነው ከዛን ያው የከፈታችሁበትን ፓስወርድ የከፈታችሁትን ፓስወርድ እዚህ ጋር ታስገባላችሁ ማለት ነው ከዛም በኋላ ፓስወርዱን ከጻፋችሁ በኋላ አሁንም እዚህ ጋር ያለውን ካፕቻ እዚህ ጋር እንጽፋለን ማለት ነው እዚህ ጋር 42 13 45 ካልን በኋላ እዚህ ጋር አውዞራይዝ ሚሊዮን አንድ ክሊክ እናረጋለን እሺ ተመልካቾቼ እንግዲህ እንደምታዩት ፐርፌክት ማኒ በተሳካ ሁኔታ ተከፍቷል ማለት ነው እዚህ ጋር የፈለጋችሁትን ብር አሁን በኦንላይን ይሰራችሁትን ወደዚህ ዊዝድሮው ማድረግ ትችላላችሁ ከዛም በኋላ ወደዚህ ከላካችሁት በኋላ ደግሞ ቀጥታ ወደ ባንካችሁ ደግሞ ትራንስፈር ማድረግ ትችላላችሁ ማለት ነው እዚህ ጋር እንደምታዩት ዊዝድሮው ይላል ማለት ነው withdraw ሚለውን አንድ ክሊክ እናረጋለን ማለት ነው እሺ ተመልካቾቼ እንግዲህ እንደምታዩት እዚህ ጋር withdraw perfect money ይላል ማለት ነው በተለያዩ ነገሮችን withdraw ማድረግ ትችላላችሁ ይያለ ነው የተለያዩ ብር መላኪያ አማራጮች አሉ እዚህ ጋር እንደምታዩት ቢትኮይን አለ ኢትዮጵያ ላይ የሚሰራው ቢትኮይን አለ እንደገና ደግሞ ባንክ ዋየር ይላል በባንክ ዋየር ማለት ነው መላክም ትችላላችሁ ማለት ነው በጣም ደስ የሚል ነው ሜቢ ማታቁ ሰዎች ካላችሁ በperfect money ብሩን ማስተላለፍ ትችላላችሁ ማለት ነው ሶ ምን እናረጋለን እዚህ ጋር ማይ አካውንት ሚላለ ማይ አካውንት ሚለውን አንድ ክሊክ እናረጋለን እሺ ተመልካቾች አሁን ወደ ማይ አካውንት ሚለው ገብቻለሁ ማለት ነው ከዛም በኋላ እዚህ ጋር ፍለፊት እንደምታዩት ማለት ነው የባላንስ እዚህ ጋር ብራጅ መጣናችሁ በዩሮ እና በዩናይትድ ስቴትስ አለ ማለት ነው ከዛም በኋላ ምን እናረጋለን አሁን ለምሳሌ በዩኤስዲ ስለሆነ የምንቀበለው እዚች ጋር ዩ ለምሳሌ ቀረብ አድርጌ ላሳያችሁ እዚህ ጋር እንደምታዩት ማለት ነው እና ይሄንን ኮፒ እናረጋለን ማለት ነው ከዛ እዚች ጋር ያለችው ሶስት ሰረዞን ክሊክ ታረጉና ከፈለጋችሁ ሴንድ ማኒ ማርክ ኤክስቼንጅ ቪው ፔመንት ይላል ነገር ግን እናንተ ቀጥታ ከዚች ጋር ምታረጋችሁ ዳይሬክት አረጋጓትና ራይት ክሊክ ኮፒ ታረጉታላችሁ ማለት ነው ከዛን ይሄንን እንዲካረጋችሁ በኋላ የት ይሄዳላችሁ ማለት ነው ቱ ካፕቻ ወደሚባለው ትሄዳላችሁ ማለት ነው ሶ ወደዚህ ከሄዳችሁ በኋላ ቀደም እዚህ ጋር እንደመረጣችሁት ፐርፌክት ማኒ እንደመረጣችሁት ማለት ነው
እዚህ ጋር ፐርፌክት ማኒ መርጠናል። ከዛ ወደ ታች አንድ ይዝቀነላለን። እሺ ተመልካቾች እንግዲህ እንደምታዩት ፐርዝ ሚላለ ማለት ነው። እዚህ ላይ እንደምታዩት ያንን ቁጥር ዩ በዩ ነው የሚጀምረው ማለት ነው። ያ ፐርፌክት ማኒያችሁ አይዲያችሁ በዩ ስለሚጀምር ብር መቀበያው አይዲ በዩ ስለሚጀምር እዚህ ጋር ቀድም ኮፒ አረጋችሁትን ፔስት ታረጉታላችሁ ማለት ነው። ከዛም በኋላ ይሄን ካረጋችሁ በኋላ ሴቭ ዋሌት ታረጉታላችሁ። እንግዲህ ሴቭ ዋሌት አረጋችሁት ማለት እዚህ ላይ ቱ ካፕቻ ላይ የምትሰሯቸው ብሮች እንዳለ እየተቀመጣሉ ማለት ነው። እዚህ ቱ ካፕቻ ላይ ተቀምጠው ከዛም በኋላ ብሩን የምታስተላልፉት በፐርፌክት ማኒ ይሆናል ማለት ነው። ይሄንን እንደ ብር መከፈያ መንገድ ስለመረጣችሁ ማለት ነው። ሶ እዚህ ጋር ሴቭ ዋሌት እንለዋለን። እሺ ተመልካቾች እንግዲህ እንደምታዩት ሴቭ አርጌዋለሁ ማለት ነው። አሁን ወደ ታች ዝቅ ብለን ማየት እንችላለን። ያው እዚህ ጋር እንደምታዩት ማለት ነው ፔመንት ሲልና ማለት ነው አሁን ቼንጅ ዋሌት ይላል። አሁን ለምሳሌ ይሄ ቀድም አይመጣም ነበር፣ አሁን ግን ሴቭ ዋሌት ስላልኩት ምን አምጥቶልኛል ማለት ነው ፔመንት ሲል እዚህ ጋር አምጥቷል ማለት ነው። ሶ ብሩም እንቀበለው ወምድነው ማለት ነው በፐርፌክት ማኒ ይሆናል ማለት ነው። ቼን ከፈለጋችሁ አይ እኔም መቀበል የምፈልገው በቢትኮይን ነው ካላችሁ ደግሞ ቼንጅ ዋሌት ሚለውን አንድ ክሊክ ታደርጉታላችሁ። ከዛን እዚህ ጋር ዝቅ ብላችሁ ይሄው ቢትኮይን አለ ማለት ነው። ቢትኮይንም ክሊክ አድርጋችሁ ወደ ታች ዝቅ ትሉና ደግሞ ከቢትኮይናችሁ ላይ አይዲ ታመጣላችሁ። አይዲውን አስገብታችሁ ሴቭ ዋሌት ስትሉ ደግሞ በቢትኮይኑ ቀጥታ ብሩ መቀበል ትችላላችሁ ማለት ነው። 100% የሚሰራ ነው። ይህ የኦንላይን ስራ ማለት ነው። ፕሊስ እስካሁን ድረስ ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ አድርጋችሁ የደውል ምልክት አንድ ይነቅሱና ኦል ብታደረጉ በአንድ ቀንና በሁለት ቀን ልዩነት የሚሰራቸው ቪዲዮዎች አሉ። ባይ ዘ ወይ ይህንን እዚህ ጋር እንደ ቦነስ የምጨምርላችሁ ነገር ምንድን ነው ማለት ነው። እዚህ ጋር አፍሊቲ ፕሮግራም የሚለውን ይሄ ሪፈራል ሊንኩ ማለት ነው የት ቦታ ሄጄ ኮፒ ባረገው ብዙ ብር ላገኝ እችላለሁ ካላችሁ እዚሁ ኢትዮጵያውያን የሆኑ ልጆች አሉ ማለት ነው። ግሩፕ አለ። ይህን ቪዲዮ ከምታዩ ስር ግሩፕ ማግኛ ሊንክ አለ ማለት ነው። እዛ ግሩፕ ውስጥ ገብታችሁ ይህንን ሊንክ ለእነሱ ብትልኩላቸው እነሱ የእናንተ ሊንክ ሳይንን ያደርጉላቸዋል። እናንተም ደግሞ እነሱ የሚልኩላቸው የተለያዩ የኦንላይን ሪፈራል ሊንኮችን ሳይን በመደራረግ እርስ በርስ ሳይን በመደራረግ ማለት ነው ብር እርን ማድረግ ትችላላችሁ። ምክንያቱም ኖርማል ከካፕቻዎችን ሪካፕቻ ከምታደረጉት ብር ይልቅ በሪፈራል የምታገኙት ባላንስ ሳንቲም ከፍ ያለ ስለሆነ ይህንን ግሩፕ ከዚህ ቪዲዮ ስር አለ ማለት ነው። ገብታችሁ ያንን ግሩፕ ተቀላቅላችሁ ብር መስራት ትችላላችሁ። አብሬያችሁ የነበርኩኝ በአዝናኝ ነኝ። ቻናሉን በሳብቲው ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኝላችሁ። ቻው።